መረጃ ለአንድ ሀገር ኢኮኖሚያዊ ማህበራዊ ተቋማት እንዲስፋፉ ትልቅ ሚና እንዳለው ይገለጻል። የደቡብ ክልል ፕላንና ልማት ቢሮ ባለፉት ጊዜያት የክልሉ ህዝብ የመረጃ ተደራሽነት ላይ ትኩረት አድርጎ እየሰራ ቢገኝም አንዳንድ ክፍተቶች መኖራቸውን በምክትል ርዕሰ መስተዳድር ማዕረግ የኢኮኖሚ ክላስተር አስተባባሪና የደቡብ ክልል ፕላንና ልማት ቢሮ ኃላፊ ዶክተር ባዩሽ ተስፋዬ ገልጸዋል። ከኢትዮጵያ ስታቲስቲካል ቢሮ ጋር በመቀናጀት የተካሄዱ የክልሉን ከተማ ስራ አጥ መረጃ ጥናት በጂኦስፓሻል ቴክኖሎጂ በመታገዝ የተካሄደው የገጠር አገልግሎት ሰጪ ተቋማት ስፓሻል መረጃ የክልሉን የመሬት አጠቃቀምና ሽፋን ጥናትና የክልሉን የመንገድ ኔትወርክ ጥናት መጥቀስ ይቻላል። በየአስተዳደር ከኑ የሚመነጩ አስተዳደራዊ መዛግብቶችና መረጃዎችንም በአግባቡ ለማደራጀት እንዲያስችል በየሴክተሩ መስሪያ ቤቱ የስታቲስቲካል ዩኒትን የማደራጀት ስራም ተሰርቷል። ቢሮ መረጃዎች ለፖሊሲ አውጪዎች፣ ለተመራማሪዎች እንዲሁም ለሌሎች አካላት ተደራሽ እንዲሆን ይኸው ስልጠና አጋዥ እንደሆነ ዶክተር ባዩሽ ጠቅሰዋል። ይህ ሲስተም መረጃን በበይነ መረብ የሚያሰራጭ በመሆኑ የመረጃን ተደራሽነት ዓለም አቀፋዊ የሚያደርገው ነው። በዋናነት ከዚህ ቀደም የነበረው የተገልጋዮች የመረጃ ለማግኘት በአካል የመገኘት ግዴታን ከማስቀረቱም በላይ ለህትመት የምናወጣውን ወጪ በእጅጉ ይቀንሳል። የቢሮ ምክትል ኃላፊና የልማት መረጃ ስርዓት አስተዳደርና የስነ ህዝብ ጉዳዮች ዘርፍ ኃላፊ አቶ አርኮ ደምሴ በበኩላቸው የተቀናጀ የመረጃ ስርዓት እንዲኖር በየደረጃ የሚገኙ አካላት በአግባቡ ኃላፊነታቸው እንደሚወጡ አሳስበው ለተግባራዊነቱም ርብርብ ያስፈልጋል ብለዋል። በተለያዩ መድረኮች እንደዚሁም በእንደዚህ አይነት መድረኮች በምናገኘው ግንዛቤ መነሻ አድርገን መረጃን ከምንጩ ጥራቱን በጠበቀ መንገድና በወቅቱ ተሰብስቦ ተተንትኖ ለኢንዲዩዘሮች ዝግጁ መሆን ይጠበቃል። የበለጠ እየተጠናክሮ የሚሄዱበት ሁኔታ መፍጠር ይኖርብናል። እንደ ሀገር ለተጀመረው የልማት ስራዎች መረጃዎች በአግባቡ በመያዝ በቴክኖሎጂ እንዲደገፉ የማድረግ ስራ ትልቅ ፋይዳ እንዳለው የሚናገሩት ደግሞ በኢትዮጵያ ስታቲስቲክስ አገልግሎት የሶዶ ስታቲስቲክስ ቅርንጫፍ ጽህፈት ቤት ስራ አስፈጻሚ አቶ ናቃቸው ነጋሽ ናቸው። መረጃን አውትሞት በማድረግ ሁሉም ሰው በሚፈልገው ደረጃ ጠንካራ የሆነ የዳታ ቋት ሁሉም ሰው አክሰስ የሚያደርግ ዳታ ቋት ይፈጠራል ማለት ነው። በሁሉም ነገር ሰው መረጃ ያለው ሰው ሲሆን በእውቀት ይመራል ማለት ነው። በእውቀት ሲመራ ተጠያቂ ትውልድና በእውቀት የተካነ አውቶሜትድ የሆነ ዘመናዊ ዜጋ ይፈጠራል ማለት ነው። ለዚህ ደግሞ ይሄ ለልማቱ ዋናው ትልቁ አቅም ስለሆነ ያንን ወደ ልማቱ አቅም ስናስገባ እንደ ሀገር ሙሉ ይሆናል። ስልጠናው ከኢትዮጵያ ስታቲስቲክስ አገልግሎትና በተባበሩት መንግስታት በተገኘ የገንዘብ ድጋፍ የሚሰጥ ሲሆን ለሶስት ተከታታይ ቀናት እንደሚቆይም ታውቋል።